ባላይ መጠነኝ በቃ ከዚህ በኋላ ግን ትላ ላይ ገልጥ ሱቁ ማንም ሰው መሰከው ለሚችለው ሁኔታ መጀመሪያ ስልክ አደውልላትም ነበር በፐርሰንት ቆለ 100% ማለት አሁን ያለው ሰው የምትለው ብዙ ሰው ከራሱ ጋር ታረቀ ተደርስ ሁሌም ይጻፋል ራሱ እግዚአብሔር መጥቶ ተው ቢለኝ አልተው ማለት እንት ይሄን ያውቁት ያው ሰፈር ውስጥ አብረን ያደግነው አንድ ሰፈር ነበር እኔ ስፖርት ውስጥ ነው ያለሁትኝ እሷም ትሰራ ነበር መጀመሪያ ልክ ወደዚህ ነገር ከመድረጋችን በፊትኛ ወደዚህ ነገር ከመምጣታችን በፊት አብረን ከሷ ጋር ብዙ ጊዜ እናሳልፋለን ሶስታችን ማለት ነው ከዛ ሙቪ ትሰራለች እሷ የፊልም አክትረስ ናት በዛ እኔም ፍላጎቱ ስለነበረኝ በደንብ እንቀራረብ ጀመረ ከዛ ጓደኛ ሆነን እሱ ደግሞ ቴኳንዶ ያስተምራል እና በዚህ ዙሪያ እናወራለን በአርት ዙሪያ እናወራለን ለአርት ፍቅር አለው በዚህ ዙሪያ እናወራለን ምናምን በቃ እኔ ስፖርት ውስጥ ነበርኩ ወርል ቴኳንዶ አሰራ ነበር ወደ ሳር ቤት አካባቢ እንደዛ ነበር ስራዬ ካፌ ውስጥ ቁጭ ብለን እያወራን አንድ ነገር ጠየቀችኝ የፍቅር ጓደኛ አለ ወይ አለችኝ አዎ አልኳት ከዛ ማናት አለችኝ አንቺ ነሽ አልኳት በየጊዜው መገናኘት ምናምን ሲመጣ በቃ ወደ ዋናው ነገር ገባ ማለት ነው ምን ጋራት ለሷና ተወቅ ደስ ይላታል ምናምን ብለን ስለር ወሰርናት ምናምን ቀጠርናት ከዛ ቆጭ ብለን በቃ እንዲ ያስበናል ምናምን ስንላት ኖ ማቆም አለባችሁ አይሆንም ማለት ኮራንቺ እግዚአብሔር አይፈልግም ብለሽ ይቅርና ራሱ እግዚአብሔር መጥቶ ተው ቢለኝ አልተውም ማለት እንደ ወንድም እንደ አባት ሆኖ ነው እንትን ያለኝና ያሳደገኝ ለሱም የነገርኩት መጀመሪያ ለዛ ነበር ሶደደውን ያልጣፍ ከዛ ለናቴ ለወላጅናቴና ለያቴ አጎቴ ሌላ ማጎታለኝ ለሱም እስጢፋኖስ በቀለ ይባላል ላክስቴም እንደዚህ ለሁሉም ሰብስቤ ተናገርኩኝ እነሱም ተቀበሉኝ ማለት ነው አሁን ያለው ሴቱን ስታየው በሰርግ ማግባት ትክክል ነው ብሎ ያምናል እንደዚህ አይነት አስተሳሰብ ነበርና እሷ ብዙ ጫና አላሳደረችብኝ አረብጃን ተቆጣው በደንብ በሰርግ ላይ ያገባት በደንብ ተስማምተን ነው ያገባት ማህበረሰቡ በዛ መንገድ ነው ልጁን ሲድር ያለው ነገርና የኛም ቤተሰብ እንደዚህ አይነት ነገር ቢያዩ ክፋት የለውም ከሚል ሰርግ ቢጤ አርገን በሰርግ ነው የተጋባ ነው አጎቴ ወደ ውጪ ሲሄድ ቤት ሰጠኝና ሄደ ዛች ቤት ውስጥ ነው የኖርነው አዎ መጀመሪያ ላይ ያው ትዳር እንትን ከማለታችን በፊት ሁለት አመትም ይቆየነው ተነጋግረን ነው ልጅ መጣ እግዚአብሔር ያጣመረውን ማን ይለየዋል ይባላልና ልጁን ማንም አይለየው እንደናት ማለት ነው በቃና ለሊት ነው ያልነሳ እሱ ነው የሚነሳው ተኝ ነው እንዳትነሽ ነው የሚለኝ እኔ ተኝ ነው ያለው ነው የሚለው በቃ ላጠባት ካልሆነ በስተቀር ለዳይፐር ለምናምን ስታለቅስ ምን ስትል እሱ ነው በቃ እኔ ያልነሳ አዚ ልጅን መሰረት ወይንም ልጅን ታሳብ ያድርገን አይደለም የተጋባ ነው እና ባንውልድስ ኖሩ እንደዚሁ ነበር አቋማችን አሁን ያለንበት ነበር አቋማችን በጣም እድለኛ አስ ነው ምንለው እውነት ከኛ እንኳን ተወለደች ነው ምንለው ብቻችንን ቁጭ ብለን እንኳን ከኛ ተወለድሽ እንላለን እውነት በቃ አላቀም
የሰው መኖርያው ቤት አይደለም እውነት ለመናገር መኪና ንብረት እንደዚህ ፎቅ እንደዚህ አይደለም ሰው ትንሽ ነገር ነው የሚያስፈልገው ለመኖር የውስጥ ማንነቱ መስተካከል አለበት ምታጠው ነገር አለሽ እዚህ የለኝም ማለት ሁለት በሁለት ይሁን ቤትህ አንድ በአንድ ይሁን ቤትህ በጎንተኛ በጀርባተኛ ስጋ የተወሰነ ሰዓት ነው የሚተኛው ከዛ ሙሉ ለሙሉ ቤቱን አይቆጣጠረውም ሰውነቱ የተወሰነሽ ቦታ ነው የሚያስፈልገው እዚህ የኖርንባት ቤት በጣም ብዙ ሰው ይገኛል ቤቷ በጣም ጠባብ ናት። በቃ ደስ ይላል ብቻ ያለው ነገር ያቺ ቤት ደስ ትለኛለች ነው ውዳታለሁ። በፍጹም ካንተ ቀየም ነው ነገር ጎመን በስጋ ትላንትና ካንተ ታየኛለህ እንዴት አርጌ አስወልጄ እንደምሰራ ጎመን በስጋ አልፈልግም እኔ ጎመን በአሳ ነው የምፈልገው መስሏል ስልስ ነው መሰራው አክ ስልስ ነው ፋስት ፉድ አንተ ትክክለኛ የሆነ ማንነት ስትይዝ ሁሉንም የምታይበት አይነ ትክክል ይሆናል አይነ ይፈወሳል ማለት ነው ለምሳሌ ከኤሊና ካቦ ሸማኔ ማነው በጣም የሚሮጠው ይባል ሰው አቦ ሸማኔ ሊል ይችላል ይሄ የውድቀት ዕውቀቱ ነው እንጂ እነሱ ዓለም ፉክክር የለም ሁለቱም ባፈታጠር ስራታቸው ኤሊም ስትሄድ ቀስ ብላ ነው የምትሄደው ትክክል ናት ያኛው መሮጡ ትክክል ነው እኔ እበልጣለሁ ወይ ደግሞ እኔ እንትን ነኝ አይነት ነገር ማሰብ ግጭትን ያመጣል ገባህል አሁን እኔ ቤት ውስጥ ምሰራ ከሆነ እሱ ደጅ ወጥቶ ትንሽ ነገር ሰርቶ ይመጣ ከሆነ ደኒ እኮ እንትን ብዬ ይሄን አድርጌ እንደዚህ አድርጌ እንደዚህ አድርጌ እኔ ለፋሁኝ አይነት ነገር ሞቲቭ ይሄ ነገር ካለብኝ ግጭት ያመጣል እኔ የበላዩ አይደለሁ መሆንም አልፈልግም እሷ የበታች አይደለችም እሷ ደግሞ የበላይ አይደለች እኔ የበታች ደግሞ አይደለሁ አየ ሰውነት ሲሰራ እንደዚህ ነው የሚሰራው ግጥም ነው ሄዶ የሚለው እኔ የበላዩ አካሉን እሷ የበታች ካሉነች እሷ የበላይ እኔ የበታች ካሉንኩኝ እንዴት ፉክክር ይመጣል እንዴት አለመስማማት ይመጣል ድንግጤ ማለት ለሊት ላይ ምናምን ገባክ ይሆነ ከሰው የመደናጋገጥ ምናምን ከዛ አይዞሽ አይዞክ ምናምን ይመበባል በቃ ከዚህ ያለፈ ነገር የለም ሷም የመጀመሪያ ጊዜ ማለት ነው ከዛ በኋላ በቃ የለም ምንም የበላይነትና የበታችነት ማንነት አለው ሰው ጋር እኔና አፋ ጋር መቀባበል ትክክለኛ የሰው ባህሪ አለ ሰው ማለት እንደዚህ ነው ትክክለኛ የሆነ የሰው ባህሪ አለው ማለት እንደዚህ አይነት ሰው የበታችም አይደለም የበላይም አይደለም አዚህ ሰው ሰውነቱ ሲቀበል እና የኔን አጋር ወይንም የኔ የሆነችው ሰው ሳገኝ በሰውነቱ ሲቀበላ ሰክት ይላል ነገሩ ማለት ነው። በኋላ ታሪክ አንኖርም በወደፊት ምኞት አንኖርም አሁን ባለንበት ግን ኗሪ ነን አሁን እየኖርን ነው አሁን ነው መኖር እዚህ እዛ ከዛ በኋላ እዛች ቤት ከኖርን በኋላ እንግዲህ ወደዚህ ቤት መተናል ማለት ነው አሁን አሁንዬ ሆድዬ አፋው አይደለም እነሱ ጋር በሚገርም ሁኔታ በጣም መፈላለግና መገናኘት መጓጓት አለበት ቤተሰቤን ሳይኔ ባሪና ሚስት እንደሆነን አላሰብም ከዛ ይዘላል ለዚህ ነው አንድ ማያሳምን የሚመስል ነገር አለ ሰው እንደዚህ አይነት ኑሮ ይኖራል ወይ እውነት ነው ይኖራል ለምንድን ነው የማይኖረው አይኖርም ብለን ያልነውኮ ከዚህ በፊት የኖሩ ሰዎች ላይፍ ስታይላቸው እንደዛ ስለሆነ የተቃወሰ የተበጣበጠ ስለሆነ አሁን እንደዚህ አይነት ሰው ሲከሰት ደግሞ እንደዚህ አይነት ኑሮ አለ ሲባል ደግሞ
ሰው ማወቅ አለበት ስለዚህ ይሄ ከትዳር አልፏል ልልህ ይችላል እህትና ወንድምም ከማለት አልፏል ልልሃለሁና ለምን እነዚህ መካከሉ ሁሉ ግጭት ስላለ ማለትና ይሄን ነገር በጣም በሚገርም መንገድ ነገሩ እንደዚህ ሆኗል ማለት ነው ያ አንቺ ትብስ እናምን አይደለም ስጋህን አንተ ትብስ አትለው ምግርና አጀ ሁለቱ ያው ይሆንና ውህደትና ጥምረት ሲፈጠር እንደራስ ማሰብ እንደራስ ሚስተን እንደሚስተ ሳይሆን እንደራስ የማሰብን ያህል ነገር ይከሰታል በእርግጠኝነት ለምሳሌ ምንም ኪስ ውስጥ ምንም ብር የሌለው ሰው ስለማጣት ይፈራል እንዳላጣ ብሎም ይሰጋል እንዴ ምንም ሳይኖር ይሰጋል አይ ሰውየው ራሱ ከሆነ መስጋት የለበት ብዙ ለሱ ምቹ የሆነ ቦታ ላይ ወጥቶ ሰው ይፈራል ሁሉ ነገር ያለው ሰው እንዴት ይፈራል አዚ ሰው ሌላ ማንነት አለው ማለት አዚ የሰው ችግር ጥልቅ ነው ከዛ ጥልቀት ውስጥ ተጎትቶ መውጣት አለበት ግጭት የለም ማለት ይከብዳል ሁሉም ሰው ይጋጫል እንኳን ከሰው ጋር ከራሱ ጋር ይጋጫል ሲያድግ እየሰማ የተማረ ያደገው ነገር የሁሉ ተጠረቃቅሞ ነው እንግዲህ ሰውየው ሰው የሚያስብለው ማለት ነው። እዚህ ያኛው ሰው የመገለጫው ባህሪው ነው የሚሆነው። ትክክለኛ የሰው ልጅ መኖር ያለበትን ህይወት ነው የኖሩ ያሉት። ሰላም ማዊ ተብላ አይለኛለች። ደጉ ተብሎ ደግሞ ክፉ ሰው አለ። አይደለ? ፍቅር ተብሎ ደግሞ ጨካኝ ሰው የሚፈናከት የሚደባደብ ሰው ታያለ። እና ሰውየው ስሙ ነው አይደለም አይ ሰውየው ማንነቱ አዚ ሰው የሚባለው አሁን ያለው ሰው የምትለው ብዙ ሰው ከራሱ ጋር ታረቀ ነው ስለዚህ መጀመሪያ ከራሱ ጋር መታረቃለ 1 2 3 4 5 ጎበዝ እንኳን ጻምንም ያቋለ ፍቅር በስተቀር ለምንም ተጣልቶማ አቆነሱ ድምጣቸውም ተሰምቷል እንግዲህ ያው ሰው አንድ ላይ ሆነ ሲኖር ያው የሆነ እንትን ግን ድምጻቸው ተሰምቷል በጣብ አይታወቁም እርግጠኛ ነኝ በሰፈር በጣብ አይደለም በምናቸውም ማንም ሰው ሊመሰከው የሚችለው ሁኔታ ሁለቱም ሰዎች ባልና ሚስት ማለት ነው ያልተግባቡትን ነገር ለመግባባት እየሰሩ የሚሄዱበት ሂደት ነው ፕሮሰስ ነው እሱን ነው ሰዎች ጸብ የሚሉት ጸብ ሆኖ የሚቀረው መቼ ነው ሳትግባባ የቀረ እንደሆነ ተኮራርፈህ የተላየ እንደሆነ ሳትማማር ያለፍክ እንደሆነ እሱ ጸብ ነው ያኛው ግን መግባባት ነው ግን በጥቅሉ እንደው ባልተለመደ ሁኔታ ካልሆነ በቀር ትዳር ውስጥ ሁሌም ጸብ አለ እኛ እውነትን ከመወቅ ራሳችንን ከመቀበል ያገኘነው ነው ለምሳሌ ስትቆፍር ባይክ ሴት አትቆፍርም ብዬ መቀመጥ የለብኝም ያ አቅሜን እንዳንተ ከስር ጎልጉዬ ባላወጣም ያ አቅሜን ላረጋው ይችላል እኔና አፋጋ መቀባበል ትክክለኛ የሰው ባህሪ አለ ሰው ማለት እንደዚህ ነው ትክክለኛ የሆነ የሰው ባህሪ ያለው ማለት እንደዚህ አይነት ሰው ነው የበታችም አይደለም የበላይም አይደለም የኔ ባለቤት ሁሉ ጊዜ 11 ሰዓት ተኩል ላይ ከመስራ ቤት እንደወጣ ሶለ ሰዓት ላይ ቤት መረስ አለበት ብላ መታስብ ምስት ይህ የሷ ፍላጎት ነው ባልየው 12 ሰዓት ተኩል ላይ ማክሲመም ቤቱ ካልገባ ሁለቱም ይጣላሉ ማለት ነው አይደል አይግባቡ በዛ በተፈጠረው ነገር አይግባቡ ስለዚህ ባልየው 12 ሰዓት ወይም 12 ሰዓት ተኩል ላይ ቤት መገኘት አለበት ቤት የተገኘው ባለቤቱ ስለማትፈልግ ነው ሌት ሆኖ ከመጣ ስለሚጣሉ ነው ስለዚህ ተቀበለው ማለት ነው ውስጡ አሳምኖ ምንም እንኳን ቆይቶ መምጣት ቢፈልግም ከጓደኞቹ ጋር መሆን ቢፈልግም ነገር ግን ቤት ከመጣ ከባለቤቱ ጋር ስለማይግባባ በጊዜ ቤት ይገባል ይሄ ማለት ጸብ የለም ማለት አይደለም የምታየው ጸብ የለም የወንድ ማንነት አለ ወንድም ይባለው ሰውና ሴት የምትባለው አጋ የተለያየ ማንነት አለ ለምሳሌ ብዙ ሴቶች ውበት አላቸው ውበትን የመፈለግ መዋብ ማጌጥ መልበስ ብዙ ሴቶች ይፈልጋሉ
ወንድም አይፈልግም ማለት አይደለም ግን የሴት ያህል አይደለም አይኑ እንደዚህ እንደዚህ ብሎ ከቤት ወጥቶ ሊሄድ ይችላል ይልያያ አዚ ሴት ራሷን ስትቀባ እግሯን ስትቀባ ጸጉሯን ስትሰራ ይሄ ባህሪ አላት ሰው እንዲያት እንዳልሆነ ነው ያቃለው እንዲያምርባት እንደሆነ ይገባኛል ስለዚህ አልጋጫት ለምን ጋጫታል ይሄው ቀቴ ሌለው ሰው ግን ሚስቴ ሌላ ሰው እንዲያይሽ ነው ብሎ ወይ ይመታታል ይጋጫታል ብዙም ጊዜ ለረጅም አመት በሰላም ኖሩ ብለ የምታስባቸው ቤተሰቦች የሆነ ቀን ላይ ተፋቱ ሲባል ስንሰማኮ ለረጅም አመት እየሰሩበት ስላልመጡ አለመግባባትን አለመስማማትን በመስማማት እየቀየሩ አለመግባባትን በመግባባት እየቀየሩ ስላላመጡት የሆነ ቀን ገንፍሎ ይወጣል ያንዴ መቋጠር አይችልም ይሄን ደግሞኛ በሙያ በጣም ብዙ ሰዎችን እናቃለን አንድም ቀን ተጠልተን ማናቅ ሰዎች ነን በቃ ከዚህ በኋላ ግን ትዳር አይቀጥልም ስሉ አልሰሩም ያልተሰራ ነገር አለ በቃ መዋደድ አለ መፋቀር አለ መከባበር አትሎ መከባበር ትክክል ስላልሆነ እንደዛ የሚባል ነገር የለም መቀባበል ያለውና ንቀበላት አለ እሷ ምን ትቀበለኛለች ይሄ በጣም የሚያስገርም ነገር ነው ስላልተጣላን ወይም ደግሞ ስላልተግባባን ሰላም አለ ማለት አይደለም ምክንያቱም በተፈጥሮ ሰዎች ነን ፍላጎት አለ ሰው የምጣላው ማይግባባው እኮ በፍላጎት ነው በተለያየ ፍላጎት ስላልን ነው ያን ፍላጎት ከደበክ መኖር ትችላለህ ካወጣው ግን ፍላጎትን ለማቻቻል ትችላለህ ትዳር የሚገነባው አለ መግባባትን ወደ መግባባት እየቀየርከው ስትሄድ ነው ያ ጤነኛ የሆነ የትዳር ሂደት ነው እንደዛ ሲል ግን ሁሉ ጊዜ ትዳር ውስጥ ጸብ መኖር አለበት ይላል አይደለም እኩል ማለት ይችላል እኩል በፐርሰንት ቆና 100% ማለት ነው እሱ 100% እንደተረዳው እኔ 100% ተረዳዋለሁ ውስጤ ሳይቀበል ሳያምን ነገር ግን ባለቤቴን ለማስደሰት የምለው ነገር በተደጋገመ ቁጥር ትዳር ላይ አደጋለሁ ትልቁ ነገር በጣም እንድሰማር ምፈልገው ትዳር ላይ አደጋለሁ ያልተቀበልነው ነገር መነጋገር ያስፈልጋል እነኚህ ሰዎች አብረው ካሉ የተለያየ ሐሳብ አለ ብለናል የተለያየ አሳደግ ነው ብለናል የተለያየ ቋንቋ የተለያየ ትምህርት ደረጃ የተለያየ አመለካከት ነው ሰው እኮ ማይግባባው ለዚህ ነው ያን መግባባት ወደ መግባባት ለማቀየር ግን ያ ያለ መግባባት ያስፈልጋል ያለ መግባባትን ወደ መግባባት ስለምናመጣ ያ አንዱ ጋር የተሰራው ስሪትና አንዱ ጋር ያለው ስሪት የተለያየ ነው ስለዚህ ምን ይሆናሉ ይጋጫሉ ግን የተሰሩበትን ስሪት ትክክለ ያለውን ስሪት ልክ አይደለም ብለው ሲክዱት እነሱ ልክ ሆኖ ይገጥማሉ በመነጋገር እየተቀበልከው ሁኔታዎችን ያመቻቸ ነገ ለዓለመድገም የምትቀጥል ከሆነ ጤነኛ የሆነ የትዳር ሂደት ነው ይሄ ነገር ግን አንዱ ለዓለማስከፋት ውስጡ ሳይቀበል ውስጡ እሺ ሳይል ተቀብሎት የሚሄድ ግን ከሆነ ይህ ጤነኛ የትዳር ጉዞ አይደለም ካለመግባባት ወደ መግባባት ነው የትዳር ሂደት ማለት ካለመስማማት ወደ መስማማት የምትወስተው ጉዞ ነው ትዳር ሂደት ነው ፕሮሰስ ነው የወር የአመታት ጉዳይ አይደለም እስከመጨረሻው ሁሉ ጊዜ የሚሰራ ተቋም ነው እንደዛ በዛ መልኩ የሚሄድ ተቋም ጤነኛ የሆነ ትዳር ነው የጤነኛ ትዳር ምልክት ነው ነገር ግን በፍጹም በሁሉም ነገር እኛ ተግባብተን ነው የምንኖረው ሳይሆን እነኛ ጥንዶች ችለነው ነው ወይም ተቀብለነው ነው ላለመጣላት አየህ ላለመጣላት ነው እንጂ ተቀብለው ምትጓዘው ባትቀበል ኖሮ ልትጣላ ነበር ማለት ነው የሚለው ኢምፕሊኬሽን ውስጥ አለ ተቀብሎት ግን ገብቷቸው እሺ ብለው ምኖሩ ግን ከሆነ ጥሩ ነው ወነስ ሊበረታታ ይገባል የትዳር ለዚህ አካባቢም ሰው ቡልጋሪያ አካባቢ ነው ለዚህም አካባቢ ሰው ትክክለኛ የሆነ ለሰዎች ብርሃንም ይሆን ትዳር አለ ሌሎች ሰዎች ሌሎች ባለ ትዳሮች አይተው የሚማሩበት ማለት ነውና ይሄን ይመስላል ያካዩ ሰው ነው እንደዚህ በትዳር ያለ ሰው ከነሱ ተመክሮ ይወስድና
ጥሩ ደረጃ ቢደርስ ደስ ይለኛል። ምን ከባከባት? እድለኛ ናት የኛ ልጅነት። እኔ ሁሌ ነው እኛ ምን ነው እንደዚህ አይነት ቤተሰብ ውስጥ መወለዷ ነው ምን ነው። እቺዬ ደግሞ ለቤቱ ብቻ ሳይሆን አሁን ይሄ ፕሮግራም ሲታይ የሚያይ ሁላ እሱን የሚያቀው ትክክል ነው የሚለው። አንድ ሰው ኮምፕሊና ያቀርብም አንድ ሰው በካዊን በትል በጓደኛም በትል በሰፈር ያለው ስም በጣም ምርጥ ነው። ትዳር በሚባለው ውስጥ ችግር የለም ወይ ብትለኝ ችግር አለ። ግን ችግሩን የሚፈታበትን መንገድ አለማወቅ ራስን አለማወቅ ያ እንደዚህ አይነት የሆነ የተቃወሰ የኑሮ ስርዓት ውስጥ ሰው እንዲወድቅ ያደርጋል። እዚህ የወንድ ባህሪ በደንብ ታቃለች ባለቤቴ እኔ የሴት ባህሪ በደንብ አቃለሁ። እዚህ አንጋጭ ሰው ሚስት ብሎ ነጥሎ ማየት የለበት የራሴ አካል ናት ብሎ ነው ማየት ያለበት። ባል ሚስትም ባሏን የራሴ አካል ነው ብሎ መቀበል አለበት። የዛን ጊዜ ምን ይሆናል ይገጥማል ነገር ፉክክር ባለበት ብልጫ ባለበት የተማረ ያልተማረ ባለበት እንዲ ሊመጣ ይችላል። እግዚአብሔር ሰላሙን ጤናውን እንዲያበዛላችሁ መኛለሁ። በእግዚአብሔር ስም እግዚአብሔር ይስጣችሁ ሁሉ ይስጣችሁ። እኔ እንዳከበሩ እግዚአብሔር አክብሮ ከፍ ያለውን እንጀራ ይስጥልኝ። እነሱም ምላቸው በጣም ነው የምወዳችሁ በጣም ነው የማከብራችሁ።